ያቃልና አንድ ጊዜ እንደው ለቅምሻ እንዲሆን ለቅምሻ እንዲሆን ሀብታሙ እንደማቆ ጀግና ሰው እንኳን እሱ ግንባር ብዙ ነገር አይቷል ስለዚህ እንደው ለቅምሻ እንዲሆን በቃ እንደው ሀብታሙ ሰላም ዲላችሁ ዋናው ነገር ለበኋላ እናርጋለን እስቲ ላንድ አፍታ እንደው ሰላም ዲላችሁ መድረክ ሰጣለሁ ሀብታሙ እስቲ በፈለከው አነ ቶሌታ ብትፈልግ በቀረርቶ ብትፈልግ እንደው እንደለ በቃ ሰላም ታንግ ለሰላች ሀብታሙ ያው ቅድም እንዳለው መድረክ ላይ ወጥቶ መናገር ብዙ አልቸገረም አሜሪካ ስለመጣው የተለየ ኢንቫይሮንመንት ካልተፈጠረ በቀር መድረክ በተደጋጋሚ ጊዜ መድረክ ላይ ወጥቼ ከራለሁ አሁን እንኳን ሽበቱም ርጅናውም የመጣ ስለሆነ ያንን መጀመሪያ መተረተውን ተረትም ይችላል አይመስለኝም ግን እንደው ለማለት ያክል ልጅነት መልክ እንጂ ንግግር አያሳምርም ይላሉና ከንግግሬ ካጎደልኩኝ ይቅርታ ጠይቃለሁ አስቀድሜ ስላገኘዋችሁ ያንን ጊዜ አለፈ እንደዚህ ምቆምበት ምናገርበት ጊዜ ይመጣል የሚል ግምት አልነበረኝም በእውነት ለመናገር ከጊዜ ጋር ሽሚያውስት ነበርኩ ይሄ ነው ማስበው እድል አግኝቼ ምናገር ማልችላቸው ነገሮች ከማለፌ በፊት ቶሎ ቶሎ ጽፌ ላስቀምጥ ቢዬ መቀመጥ ሳልችል ተንበርክኬ ቶሎ ቶሎ በሶፍ ነበር ጊዜ ማሳለፈው የህመም ጊዜም በመጻፍ ነበር ማሳለፈው ቢያንስ እኔ ጋር የሚቀረው ነገር እኔ ጋር ያለው ነገር ወገኖቼ ጋር መድረስ አለበት ይዤው እንዳልሞት የሚል እና ለመሞት ፈሪ አይደለም እውነት ለመናገር ምክንያቱም ያደግኩት ዘጠኝ ሞት መጣ ቢሉት አንዱን ግባ በለው ከሚል ማህበረሰብ ነው የተወለደው እዚህ ሞትና መከራ ቢያስፈራ ይኖሮ የምታገላቸው ምን ያህል ገዳዮች እንደሆኑ ያውቁ አልታገላቸውም ነበርና እነት ከገዳይነት ተገዳይነት እንደው የተሻለ ነው ምንድነው ጀግና ይሙት ነው የሚባለው አይደል ሰነፊ ኖር ቢሻው አተላ መሸከም ይችላል ተከሻው ይባላልና ወበዝ ለመሞት መዘጋጀት አለበት ያ ማለት ግን እንደው በጣሊያን ጊዜ አባቶች ያረጉት እንደነበረው ያን ጊዜ ያንን ወቅቱን የሚመጥን እንደሆነ ይገባኝም ፈሪ እንጂ ጀግና ተደብቆ አይተኩስም ብለው ጣሊያን ምሽግ ይዘው ሲተኩስ እነሱ ነጭ ልብስ ለብሰው ደረታቸውን ሰጥተው ነበር የሚዋጉት ከስንት አንጻር ካየነው ግን አሁን ራሱ ፈሪ ነው ተኳሹና እነዛ ተደብቀውም ቢተኩሱ ስልተኛ ስለነበሩ ነው ያሁኑ ግን የፈሪዱላ እንደሚባለው ስለሆነ ዝም ብሎ ለገዳይ መሞት ደግሞ ተገቢ ነው ብያላስ እና የገደሉ ሙት የሚባል ጫወታ ይቆማል ማለት ነው በአንደኛው ክፍለ ዘመን ላይ ገዳይ ሲገል ወረተን የሰጣ አትሞት ላንተ ብቻ ሲሆን ወይም ለኔ ብቻ ሲሆን ችግር የለውም ከኔ ጀርባ እኔ ለከለላት የቆምኳት አገር ምትመታ ከሆነ አገሬን የሚመታት አገሬን የሚወጋት መጀመሪያ መውደቅ አለበት በኢትዮጵያ የመጣን ነገር ሁሉ መሸከም ማንችል ሰዎች መሆን አለብን ማለት ነው ሁላችንም ወደ ዋናው ንግግር እንዳልገባ ለማመስገን ወይም ለሰላምታ ብቻ ስለሆነ የተፈቀደልኝ ለሰላምታው ያክል እጅግ በጣም አመሰግናለሁ እግዚአብሔር ያክብርልኝ